ሰላም ጤና ይስጥልኝ ውድ ተከበራችሁ የዩቲዩብ ቻናላችን ቤተሰቦች እንደምን አላችሁ? እንኳን ወደዚህ ቻናል በሰላም መጣችሁልን። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው እንግዲህ ስለ ጥቁር አዝሙድ ሲሆን ከ60 በላይ በሽታዎች እንዴት ማዳን ይችላል የሚሉትን እናይ ይሆናል። እስከመጨረሻው አብራችሁን ቆዩ። ቪዲዮውን ላይክ በማድረግ ጀምሩት። እንደምትወዱት እርግጠኛ ነኝ። እንግዲህ ውድ አድማጮቻችን ዛሬ ይዘንላችሁ የቀረብ ነው በባለፈው እንግዲህ ስካውን ድረስ ዘመናዊ ህክምናውን ስናቀርብ ቆይተናል። እስኪ ደግሞ አማራጭ ህክምናዎች እንዲሁም ተፈጥሯዊ ህክምናዎችን እስኪ እንያቸው በሚል እንትን ሳቤ ባለፈው ስለማር ያቀረብንላችሁ መሆኑ ይታወቃል። አሁን ደግሞ ስለ ጥቁር አዝሙድ ይዘንላችሁ ቀርበናል ማለት ነው። ስለ ጥቁር አዝሙድ ይዘቱ ምንድነው የሚለውን እናያለን። ምን ይዘዋል ጥቁር አዝሙድ? እንግዲህ በትንሹ ከ60 በላይ አካባቢ በሽታዎችን ማዳን የሚችል ተክል ነው። እንዲሁም በዓለማችን ላይ በትልልቅ እንትን ምሁራንና የተለያዩ ሰዎች ብዙ ነገር የተባለለት እንትን ነው ማለት ነው። ውህድ ነው ማለት ነው እንግዲህ ጥቁር አዝሙድ። ስለዚህ ጥቁር አዝሙድ እንግዲህ የተለያዩ በሽታዎች ይገኛሉ። በዛሬው ዕለት ምን ያህል በሽታው 60ዎችን በሽታዎች ዘርዝረን እናያለን ማለት ነው። እንዲሁ እንደ አስፈላጊነቱ እንትን ምን ነው ይሆናል ማለት ነው። በሽታዎቹ ምን አይነት ዝግጅት ለምሳሌ ጥቁር አዝሙድ ብቻውን ነው ወይስ ከሌሎች ጋር ነው የሚዋሃድ የሚሉትን ምን ይሆናል ማለት ነው። እንግዲህ ውድ አድማጮቻችን እንግዲህ ተከታተሉን። እንግዲህ ጥቁር አዝሙድ በኢትዮጵያ እንግዲህ ጥቁር አዝሙድ ነው የሚባለው። እንግዲህ በግብጽ አካባቢ የበረካ ፍሬ ይባላል ወይም ጥቁር ከሙን ይባላል። ወደ የተለያዩ አካራት የተለያየ ስም አለው ለማለት ያህል ነው። በየመን አልቃሃጣ ይባላል፣ በኢራን ደግሞ ሹይኒዚ ይባላል፣ በላቲን ኒግሎን ተብሎ ይጠራል ማለት ነው። የተለያየ አካባቢዎች የተለያየ ስሞች አሉት ማለት ነው። እንግዲህ ጥቁር አዝሙድ በተለያየ ጥቁር አዝሙድ ፈርጀ ብዙ የሆኑ ጥቅም በውስጡ ንጥረ ነገሮችን በውስጡ የተለያዩ ንጥረ ነገሮች የበለጸገ ውህድ ነው። እንግዲህ ፎስፌት፣ ብረት፣ ፎስፎረስ፣ ካርቦሃይድሬት እና አያሌ ጠቃሚ ምስጢሮችን ያካተቱ ቅባቶች ወይም ዘይቶች 28% በሚደርሱ መጠን በውስጡ አምቆ የያዘ ነው ማለት ነው። ጸረ ቫይረስ እና ጸረ ጀርም ንጥረ ነገሮች በውስጡ ይገኛሉ ማለት ነው። ቫይረስን እና ባክቴሪያን ጀርሞችን መግደል የሚችል ውህድ በጥቁር አዝሙድ ውስጥ ይገኛል ማለት ነው። እንግዲህ ለምሳሌ ጸረ ካንሰር የሆነውና የካሮቲን በመባል የሚታወቀው ንጥረ ነገር ይገኛል በውስጡ ማለት ነው። ፍትወትን የሚያነቃቁ ሆርሞኖች እንደሚገኝበት እንዲሁም በተለያየ ጥናቶች ተረጋግጧል። በተጨማሪም እንግዲህ የሽንትን ሂደት የሚያፋጥን የሐሞትን ቢጫ ፈሳሽ የሚያበዙ ንጥረ ነገሮችን በውስጡ ይገኙበታል ማለት ነው። እንግዲህ ሌሎች አስደናቂ ሚስጥሮችንና ጥቅሞችን እንግዲህ በውስጡ የያዘ ነው ማለት ነው። እንግዲህ እዚህ በተጨማሪም ለምግብ መድቀቅ የሚረዱ አሲድን የሚከላከሉና አእምሮን የሚያረጋጉ እንዲሁም አእምሮን የሚያነቃቁ ኢንዛይሞችን በውስጡ ይገኙበታል ማለት ነው። ስለዚህ እንግዲህ እዚህ ጋር ምንድን ነው በተለያዩ ምሁራን በተለያዩ ሃይማኖት ዘርፎች የተለያዩ ስለ ጥቁር አዝሙድ ማር ብዙ ነገር ተብሏል። እንዲሁም እንግዲህ ወደ ዘመናዊ ያሉ ሳይንቲስቶችና ሪሰርቸሮች የጥናትና ምርምር አካባቢ የሚሰሩ ምሁራን አሁንም ስለ ጥቁር አዝሙድ ብዙ ምርምር እንዲያደርጉና ወደ ዘመናዊ ሕክምና መካተት እንዲችል እንዲደረግ እዚሁም ላይ ጥሪያችን እናስተላልፋለን። እንግዲህ ጥቁር አዝሙድ እንግዲህ በተለያየ ሰዎች ብዙ በሽታዎች መከላከል እንደሚችል የተነገረለት ውህድ ነው ማለት ነው። እንግዲህ እስኪ ከ60 በላይ በሽታዎችን እንዴት እንደሚፈውስ እናያለን ማለት ነው። እንግዲህ በዛሬዎቹ 60ዎችን እንዘረዝርላችሁና እንደ አስፈላጊነቱ በሚቀጥሉት ደግሞ የእያንዳንዱን በሽታ ለምሳሌ አሁን የወሲብ ድክመት ከሆነ በዛሬ እንደዛ እንደሚፈውስ ካደረግነ የወሲብ ድክመትን ብቻውን ነው የጥቁር አዝሙድ ወይስ ከሌሎች ጋር ተቀይጦ ነው፣ እንዴት ነው የሚዘጋጀው፣ ለስንት ቀን ነው የሚወሰደው ምናምን የሚሉትን በሚቀጥለው እዚህም ቀጥለን እናቀርብ ይሆናል ማለት ነው። እንግዲህ በዛሬው ይዘንላችሁ የምንቀርበው እንግዲህ ምንድን ነው ምን ያህል ጥቁር አዝሙድ ከሚፈውሱ በሽታዎች ምን ያህል የሚለውን እንግዲህ በከፊል እናያለን ማለት ነው። ስለዚህ የመጀመሪያው የጥቁር አዝሙድ እንትን ምንድን ነው
መፈወስ የሚችለው ምንድነው? የጸጉር መርገፍ ነው ማለት ነው። ስለዚህ ጥቁር አዝሙድ በምንወስድበት ወቅት ጸጉር መርገፍን ይከላከልልናል ማለት ነው። ስለዚህ እንዴት እንደ ውህዱ እንዴት እንደሚሰራ በሚቀጥለው ምን ይሆናል። ስለዚህ ጥቁር አዝሙድ እንዴት ነው ጸጉራችንን እንዳይረግፍ በቀላሉ ሲነካ ወይም ሲመታጠብ እንደዚህ ተሰባብሮ እንዳይወድቅ የሚረዳ እንትን ነው ማለት ነው፣ ውህድ ነው ማለት ነው። ሌላው እንግዲህ ሁለተኛው የሚሆነው ለራስ ምታት ነው ማለት ነው። ራስ ምታት ለሚቸገሩ ሰዎች አሁንም ጥቁር አዝሙድ ትልቅ ፋይዳ አለው ማለት ነው። የተለያዩ ሰዎችም ያው ሪፖርት ያደርጋሉ ማለት ነው ይሄ ጥቅም እንዳለው። ስለዚህ ጥቁር አዝሙድ ለራስ ምታት ፍቱን ነው። ሌላው ለእንቅልፍ እጦት ማለት ነው። እንቅልፍ እንግዲህ የሚያስቸግራቸው ሰዎች ያ ማለት ወይ እንግዲህ እንቅልፍ እጦት ስንል አንደኛው እንቅልፍ ተሎ በምንተኛበት ጊዜ ተሎ አልወስደን ሲል ማለት ነው። አንዳንዴ ደግሞ ልንተኛ እንችላለን ግን ጭራሽ እንቅልፍ አለመኖር ወይም በመሀል የመንቃት ችግር ወይም ጤነኛማ እንቅልፍ አለመኖር ማለት ነው። በእንቅልፋችን ማንረካ ስንሆን ማለት ነው። ይሄ እንግዲህ ሶስተኛው ለእንቅልፍ እጦት ያገለግላል ማለት ነው። ሌላው የሚሆነው ለቅማልና ለቅጫም ለሚያስቸግራቸው ሰዎች እሱ ማር እንደ ማር አሁን ለቅጫምም ለእንቅልፍ እጦትም ማርም ይሆናል ማለት ነው። ስለዚህ እነዚህም ከማር ጋር ሆነው ይሆናሉ ማለት ነው። እንትን ለማጥፋት ለቅማል ለቅጫም እንዲህ ነገሮችን ለማጥፋት አሁንም ጥቁር አዝሙድ ትልቅ ፋይዳ አለው ማለት ነው። እንግዲህ አራቱን አየን ማለት ነው። እንግዲህ አምስተኛው ምንድነው? ለራስ ማዞር ነው ማለት ነው። እንግዲህ ጥቁር አዝሙድ ራሳቸውን ለሚያዞራቸው ሰዎች እንደ መድኃኒትነት ወይም እንደ ፈውስ ያገለግላል ማለት ነው። ሌላው እንግዲህ ስድስተኛው የሚሆነው ለፎረፎርና ለላሽ ማለት ነው። ጸጉራቸውን አካባቢ ፎረፎር ማለት ፎረፎር ነጭ ነገር የፈንገስ ነው፣ እሱ የሚያስቸግራቸው ሰዎች ላይ እና ለላሽ ላሽ ማለት ደግሞ ጸጉራቸውን ብድግ ብድግ የሆነ የተላጩ የሚያስመስል ማለት ጸጉር ጸጉር መሀል ላይ አንድ የጸጉራቸውን ብድግ የሚያደርገው ማለት ነው። ይሄ ከፈንጋል ጋር የተያዘ ነው። ይሄ እንደዚህ ለፎረፎር ለላሽ አሁንም ጥቅም አለው ማለት ነው። ስለዚህ ሌላው ምንድነው እዚህ በተጨማሪ እንግዲህ ለቆዳ እንግዲህ አጠቃላይ እንግዲህ ዛሬ የምጠቅስላችሁ 60 የሚሆኑትን ነው። እንግዲህ የተለያዩ መጽሐፎችንም ከዚህ በላይ መድኃኒቶችን ከዚህ በላይ በሽታዎች እንደሚያድን ይነገራል ማለት ነው። ስለዚህ 60 ብቻ ናቸው የሚያድኑ የሚል እምነት የለንም ግን ዛሬ የሳቡነንና እነዚህ አድማጮቻችን ቢያውቋቸው ለኔ ያሰብናቸው 60 ዘርዝራለን። ስለዚህ ያው እንግዲህ አምስተኛው ስድስተኛው ሰባተኛው ማለት አይጠበቅብንም ግን 60 መሆኑ ሊስት የሆኑ ናቸው ማለት ነው። በዚሁ ተከታተሉን። ስለዚህ ሌላው እንግዲህ ለፎረፎርና ለላሽ ብለናል። ሌላው ለቆዳ መቀረፍ ነው ማለት ነው። ቆዳችንን የመሰነጣጠቅ የመቀረፍ ችግር ያለበት ሰው አሁንም ጥቁር አዝሙድ ትልቅ ፈውስ እንዳለው ይነገራል ማለት ነው። እዚህም በተጨማሪ ለወሊድና ለአጠቃላይ የሴቶች ችግር ጥቁር አዝሙድ ትልቅ የሆነ ፋይዳ አለው ማለት ነው። ከወሊድ ጋር ተያይዞ ለሚመጣ ህመም፣ ለሚመጣ ችግር፣ አንዳንድ ከሴቶች ጋር ለተያያዙ ችግሮች ጥቁር አዝሙድ ትልቅ የሆነ ፋይዳ አለው ማለት ነው። እንዴት እንደሚዘጋጁ ቀጥለን የምናይ ይሆናል። ለምሳሌ ለእያንዳንዱ በሽታ የተለየ ዝግጅት አለው፣ ያን የምናይ ይሆናል። ሌላው ለጥርስ ህመም ነው። ለጥርስ ህመም አሁንም ጥቁር አዝሙድ ለጥርስ ህመም ትልቅ ፋይዳ አለው ማለት ነው። ሌላው ለምራቅ አመንጭጢ መታወክ ማለት ነው። እንግዲህ ለምራቅ አመንጭጢ መታወክ አሁንም ጥቁር አዝሙድን መጠቀም ይችላልን። አፋቸው የሚደርቅ ሰዎች ካሉ ወይም ያለ አግባብ ምራቅ የሚበዛባቸው ሰዎች ካሉ እነዚህም ያገለግላል ማለት ነው። እንግዲህ ወደ ሳይንስ ውስጥ መጡ። ምራቅ አመንጭጢ ስንል ምራቅን የሚያመርቱ አሉ። ሁለት አይነት ናቸው። ኢንትረንሲክ ባይዘዊ ሳሊቨሪ ግላንድ ነው የሚባሉት በእንግሊዝኛው እና ሳሊቨሪ ግላንድ ማለት ምራቅ የሚያመነጩ እጢዎች ናቸው ማለት ነው። በሁለት ነው የምንከፍላቸው፣ ውስጣዊና ውጫዊ ለምንጠራቸው ናቸው። እንግዲህ ውስጣዊ የምንላቸው በጣም ብዙ ናቸው፣ አራት ምናምን በላይ እንደ ሊንጓል ግላንድ የሚባሉ ናቸው። እነሱ ሁሌም እንትን የሚያመነጩ ናቸው። እርጥብ አፋችን ሁሌም እርጥብ ሆኖ እንዲኖር የሚያደርጉት ናቸው ማለት ነው። ሌላው ኤክስተርናል የሚባሉት ግን ዋና ዋናዎቹ ሶስት ናቸው። ፓሮቲድ ግላንድ፣ ጆሮ ደግፍ የምንለው፣ ሰብ ማንዲቡላር እና ሰብሊንጊዋል ከምላስ በታች ከዚህ ከማንዲብል የምንለው ወይም አገጭ በታች
እንዲሁም ፓሮቲክ ጆሮ ደግፍ ከጆሮአችን ፊት ለፊት የሚገኙ ሶስት ናቸው። እነዚህ በትቦ አማካኝነት ያፈሳሉ ወደ አፋችን ማለት ነው። ስለዚህ ምግብ በምንበላበት ጊዜ የምራቃችን ምርት ይጨምርና ምግቡ በደንብ እንዲላወስ እንዲረጥ ያደርግልናል ማለት ነው። ስለዚህ እነዚህ የሚታወቅ ያለበት ሰው አሁንም ጥቁር አዝሙድ ትልቅ ፈይዳ አለው ማለት ነው። እዛ ቀጥሎ ለብጉር ነው። እንግዲህ ብጉር እንግዲህ አስቸጋሪ በሽታ ነው። በስታፊሎኮከስ ኦረስ በሚባል ባክቴሪያ የሚመጣ በሽታ ነው። የጸጉርን የውስጠኛውን ክፍል መዘጋት፣ የጸጉር ቱቦ መዘጋትን ተያይዞ የሚመጣ በሽታ ነው ማለት ነው። ስለ ብጉር በዘመናዊው እንትን ቪዲዮ ሰርተንላችኋል። በዘመናዊ ምን አይነት መድኃኒት አለው፣ ምን አይነት ሕክምና አለው፣ ብጉር ምን ማለት ነው የሚለውን በዘመናዊ ሕክምናም ሰርተናል። በዚህም እናቀርባለን ለብጉር ማለት ነው። ስለዚህ ለብጉር ጥቁር አዝሙድ ጥሩ ነው ማለት ነው። በእንግዲህ ተፈጥሯዊ ወይም አማራጭ አሁን እኛ የጥቁር አዝሙድን ወይም ማርን ምናምን ከዘመናዊው የበለጠ ነው እያልን ሳይሆን እንደ አማራጭ መጠቀም እንችላለን ነው። ምናልባት በጥቁር አዝሙዱና በማሩ እንደዚህ መዳን ምንችል ከሆነ ከበሽታው ማን ነው ከመድኃኒት ሳይድ ኢፌክት ወይም ከመድኃኒቶቹ የጎንዮሽ ጉዳት እንድናለን ማለት ነው። ስለዚህ ሌላው እንግዲህ ከብጉር ቀጥሎ የለፊት ውበትና ቁንጅና ነው ማለት ነው። እንግዲህ ጥቁር አዝሙድን ለፊት ውበት ለቁንጅና መጠቀም እንችላለን ማለት ነው። እንግዲህ ለፊት ውበትና ቁንጅና ስንል ከወይራ ዘይት ጋር አብሮ በመለወስ ፊትን በመቀባት እና ለተወሰነ ጊዜ ለፀሐይ ብርሃን በማስመታት በማንኛውም ሰዓት ቀን ላይ በመቀባት ፊታችን ውብ እንዲሆን ማድረግ እንችላለን ማለት ነው። ስለዚህ ለፊት ውበት ለቁንጅና የሚስብ ፊት አትራክቲቭ ወይም ደግሞ ይሄ ደማቅ የሆነ ፊት እንዲኖረን ከፈለግን ጥቁር አዝሙድ እንጠቀማለን ማለት ነው። ጠባሳንና የመሳሰሉትን እክሎች ለማስወገድ ፊት አካባቢ ወይም ሰውነታችን አካባቢ ጠባሳ ካለብን እንደዛና ከመሰል ቆዳ በሽታዎችን ለመከላከል ይጠቅመናል ማለት ነው ጥቁር አዝሙድ። ስለዚህ ጠባሳም ካለብን ፊታችንን ፊት ላይ ሊሆን ይችላል ይችላል ያን አካባቢ በመቀባት ለፈውስ ሊያገለግለን ይችላል ማለት ነው። እዛ ቀጥሎ ለሩማንቲዝም ነው። ለሩማንቲዝም በሽታ የሚያገለግል ይሆናል ማለት ነው ጥቁር አዝሙድ። እዛም ለስኳር በሽታ ያገለግላል ማለት ነው። ለስኳር በሽታ ጥቅም አለው። ከዛም በመቀጠል ለደም ግፊት በሽታ አገልግሎት ይውላል ማለት ነው። ለስኳር በሽታ፣ ለደም ግፊት በሽታ ማን ነው? ለስኳር በሽታ፣ ለደም ብዛት በሽታ ማለት ነው አገልግሎት ይውላል ማለት ነው። ከዛም ከደም ውስጥ ኮሌስትሮል ወይም ስብን ለማስወገድ ይጠቅማል። እንግዲህ ኮሌስትሮል የምንለው በደም ውስጥ የሚገኝ የስብ መጠን ነው ማለት ነው። ይሄ በሰውነት ውስጥ ያለውን ስብ፣ የተጠራቀመ ስብ ወይም ኮሌስትሮል የሚባለውን ነገር ለማስወገድ ይጠቅማል ማለት ነው። ከዛም ለኩላሊት ኢንፌክሽን ማንኛውም ኩላሊት ኢንፌክሽን ላይ ያለበት ሰው ጥቁር አዝሙድን በመጠቀም ኩላሊት ኢንፌክሽን ማስወገድ ወይም ማስታገስ ይቻላል ማለት ነው። የኩላሊት ጠጠር ለመበታተንና ለማስወገድ ኩላሊት ጠጠር ካለብን ያን የኩላሊት ጠጠር ለመበታተን ወይም ለማስወገድ አሁንም ጥቁር አዝሙድ ቀላል የማይባል ጉልህ ሚና አለው ማለት ነው። ስለዚህ ለኩላሊት ኢንፌክሽን፣ ለኩላሊት ጠጠር ጥሩ ነው ማለት ነው። ከዛም ለሽንት መታቀብ ወይም የሽንት ምጥ ችግር ላለበት ሰው መጠቀም እንችላለን ማለት ነው። ጥቁር አዝሙድን ለሽንት ምጥ ወይም ሽንት የመውጣት ችግር የሚያስቸግረው ሰው ጥቁር አዝሙድን እንደ አስፈላጊነቱ በመጠቀም መዳን ይችላል ማለት ነው። የሽንት ማምለጥ ችግር ያለበት ሰው እንደዚህ አንዳንድ ጊዜ ብዙ ጊዜ በዘመናዊ ሕክምናው የሽንት ማምለጥ የምንለው እድሜ ሲገፋ ወይም ልጅ ስንሆን እንደዚህ አይነት ሊያጋጥም ይችላል። አንዳንድ በበሽታ ምክንያት እንደዛ ካለ የሽንት ማምለጥ ችግር ለመግታት ጥቁር አዝሙድ ሚና አለው ማለት ነው። ከዛ ለእባጭ በሽታ ወይም ይሄ ኢደማ የምንለው እብጠት በሽታ ካለብን እሱንም ጥቁር አዝሙድ መጠቀም እንችላለን ማለት ነው። እንግዲህ እባጩ በተለያየ መንገድ ሊመጣ ይችላል። ያን እባጭ እንግዲህ ውህዱን በመጠቀም መጠቀም ይቻላል። ሌላው ለጉበት ኢንፌክሽን ነው። ለጉበት ኢንፌክሽን ጉበት በሽታ ወይም ለጉበት ኢንፌክሽን ካለብን አሁንም ጥቁር አዝሙድን መጠቀም የምንችልበት ሁኔታ ነው ያለው ማለት ነው። ያን ነገር እንትን ለማለት ለሚኒንጃይተስ በሽታ ወይም
ለማጅራት ግትር በሽታ ጥቁር አዝሙድን መጠቀም ይችላል ማለት ነው። ለጥቁር አዝሙድ ለማጅራት ግትር ወይ ሚንጃይትስ ለእንግሊዘኛ ምንጠራው ለዛም መጠቀም ይችላልን። ከዛም በመቀጠል ለሐሞት በሽታና ለሐሞት ጠጠር ጥቅም አለው ማለት ነው። ለሐሞት በሽታ ስንል የሐሞት በሽታን ሐሞት ጋር ይታዘ የሐሞት ጠጠር ሊሆን ይችላል የሐሞት በሽታ ሊሆን ይችላል ያለ መከላከል ይጠቅማል። ሌላው ለሐሞት ጠጠርም ለማስወገድ ይጠቅማል። የቢጫ ከለሮች የቢሉሪቢን የሚባለውን ለመጨመርም ይጠቅማል ማለት ነው። ሌላው በሽታ ለጣፊያ በሽታ ወይም ፓንክሪያታይትስ ብለን እንጠራው። ፓንክሪያታይትስ ማለት አን ኢንፍላሜሽን ኦፍ ፓንክሪያስ እንደማለት ነው። የፓንክሪያስ ምን ጣፊያ ነው እንግዲህ ያን ለጣፊያ በሽታ ለመሆን ለመከላከል ወይም ለማዳን ጥቁር አዝሙድ መጠቀም ይችላል እንደውቄት ማለት ነው። ሌላው በሽታ ለደረትና ለብርድ በሽታዎች ወይም ለደረት አካባቢ ህመም ካለን ያን አካባቢ ለማስታገስም እንጠቀምበታለን ማለት ነው። ለደረትና ለብርድ በሽታዎች ከዛም ለልብና ለደም ዝውውር ችግር ማለት ነው። የልብ ችግርና የደም ዝውውር ችግር ካለብን አሁንም ጥቁር አዝሙድን ከውህድ ጋር በመጠቀም እንችላለን ማለት ነው። እዛም ለልብና ለደም ዝውውር ችግር ከዛም ለአንጀት ቁርጠት ወይም የቁርጠት ካስቸገረን መጠቀም እንችላለን ማለት ነው። ስለዚህ ለአንጀት ቁርጠት ወይም ለሆድ ቁርጠት ይጠቅማል። ለተቅማጥ መጠቀም እንችላለን ማለት ነው። ለትውከት ካለብን ጥቁር አዝሙድን መጠቀም እንችላለን። ለተቅማጥ መጠቀም እንችላለን። ለጋዝ መብዛትና ለሆድ አለመረጋጋት ወደ አካባቢ እየነፋን አየር እየበዛን ያስቸግረን ከሆነና ያለመረጋጋት ችግር ካለ እሱን መጠቀም እንችላለን ማለት ነው። ሌላው ለቃር ህመም ነው። ለቃር ህመም መጠቀም እንችላለን። ለአንጀት በሽታ መጠቀም እንችላለን። ለአይን በሽታም ጥቁር አዝሙድን መጠቀም እንችላለን ማለት ነው። ከዛም በመቀጠል ለአሜባ በሽታ መጠቀም እንችላለን። ለቢልሃርዚያ በሽታ ጥቁር አዝሙድን መጠቀም እንችል ይሆናል ማለት ነው። ትላትልን ለማስወገድ ወይም ትላትልን ለመግደል መጠቀም እንችላለን። ለመካንነት እንግዲህ ልጅም ቢላለው ሰው ጥቁር አዝሙድን መሞከር ይችላል ማለት ነው። ወይም ይሄ ኢንፈርቲሊቲ የምንለው ማለት ነው በእንግሊዘኛው ወይም በህክምና ለአዝማ ለአልሰር እንግዲህ አልሰር ማለት አልሰር የምንለው ያው ቁስል እንደማለት ነው። አልሰር ቁስል ላለበት ሰው ማይድንም ቁስል ሊሆን ይችላል ማለት የመረቀዘም ሊሆን ይችላል አዲስ ቁስል እሱን ጥቁር አዝሙድን መጠቀም እንችላለን። ለካንሰር መጠቀም እንችላለን። ለአባላዘር ስንፈት ወይም የአባላዘር ደካማ ከሆነ ለአባላዘር ያን መጠቀም እንችላለን ማለት ነው። ለጠቅላላ ድክመት የጀነራላይዝድ ዊክነስ የምንለው አጠቃላይ ሰውነታችን የሚደክም ከሆነ ይሄ ሙሉ ለሙሉ ሰውነታችን ድካም የሚሰማን ከሆነ ለዛም መጠቀም እንችላለን። ሌላው የምግብ ፍላጎትን ለማሳደግ እንግዲህ በእንግሊዝኛው ሎስ ኦፍ አፒታይት የምንለው የምግብ ፍላጎት የሚጠፋብን ከሆነ የምግብ ፍላጎትን ለማሳደግ መጠቀም እንችላለን። ስንፍናና የመጫጫንን ስሜትን ለማስወገድ እንግዲህ እንደ ድብርት አይነቶች ማለት ነው። ስንፍና ስንል ያው ለመነሳት ስራ ለመስራት የሚቸግረን ከሆነ የመጫጫን ችግር ካለብን እነዚያን ስሜት የድብርት ስሜት ካለብን እሱን መጠቀም እንችላለን ማለት ነው። ከዛም እንግዲህ ለአእምሮ ንቃትና ለጥናት መጠቀም እንችላለን። አእምሯችን ፈጣን ንቁ እንዲሆን እና ስናጠና አለርት ሆነን አለርት ማለት ንቁ ሆነ እንድናነብ ይረዳል ወይም ጭንቅላታችን ፈጣን እንዲሆን ይረዳል ማለት ነው። ጥቁር አዝሙድ እንግዲህ እንደዚህ አይነት እንትኖች ሲኖሩት ሌላውኛውም እንትን የጥርስን ህመም የጥርስ ውጋት ወይም የጥርስ ህመምን ለማስወገድ ይጠቅማል። ሌላው የጥርስ መበስበስን ለማጥፋት ይጠቅማል ጥቁር አዝሙድ ማለት ነው። ለጥርስ መበስበስ፣ ለጥርስ ህመም ወይም ለጥርስ ውጋት ይጠቅማል። ለጆሮ ህመም፣ ጆሮአችን አካባቢ ህመም ካለ ለዛም ጥቁር አዝሙድ መጠቀም እንችላለን። የመርሳት ችግር ላለበት ሰው አሁንም ጥቁር አዝሙድ ትልቅ ፋይዳ አለው ማለት ነው። ወይም ይሄ አልዚመር የምንለው መርሳት ችግር። ሌላው የመተንፈስ ችግር ተንፋሽ ጋር ተያይዞ የሪስፒራቶሪ ወይም ደግሞ የመተንፈሻ ችግር ካለበት ጥቁር አዝሙድ መጠቀም ይቻላል። ለስንፈተ ወሲብ ወይም ይሄ ስንፈተ ወሲብ ላለባቸው ሰዎች ይሄን መጠቀም እንችላለን ማለት ነው። ማርን
ለዛም በተጨማሪ እንግዲህ የጀርባ ውጋት የጀርባ ውጋት ያለበት ሰው ማር መጠቀም ይችላል ማለት ነው። የጀርባ ውጋት ሌላው ኪንታሮት ወይም ሄሞሮይድ ለምንጠራው እሱንም ለማስወገድ ይጠቅማል። ሌላው ለቶንሲል በሽታ ያው ከመተንፈሻ አካል ጋር ይያያዛል። ለቶንሲል በሽታም ጥቅም አለው ማለት ነው። ዛም በተጨማሪ ለጉሮሮ ህመም ይሄም ያው ከመተንፈሻ አካላት ጋር ይያያዛል። ለጉሮሮ ህመም፣ ለአስም እና የሽንት ሂደትን ለማፋጠን ይሆናል ማለት ነው። እንግዲህ አሁን የተከስነላችሁ 60 አካባቢ የሚሆኑት ነው ማለት ነው። እንግዲህ ከ60 በላይም መሆን ይችላሉ። ለተለያየ አላማ ይሆናል ማለት ነው። እንግዲህ ጥቁር አዝሙድን በሚከተለው እንደምናየው ጥቁር አዝሙድ ለአንደኛ ብቻውን መጠቀም እንችልበት ኮንዲሽን አለ፣ ዘይቱን መጠቀምበት ሁኔታ አለ። ስለዚህ ጥቁር አዝሙድን ስንጠቀም ምንድነው የሚሆነው? የራስ የሆነ ቅይጦች አሉት። ከሌላ ከማር ጋር ሊዋሃድ ይችላል፣ ከሌሎች እንትኖች ከሌሎች ማር ሊሆን ይችላል፣ ሽንኩርት ከሽንኩርት ሌሎች እንትኖች ጋር በመዋሃድ ነው ልንጠቀመው የምንችለው ማለት ነው። ስለዚህ ይሄ እንግዲህ ተፈጥሯዊ ወይም እንዳማራጭ የምናየው ሕክምና ነው። ስለዚህ ጥቁር አዝሙድን ከቤታችሁ ባይለያችሁ ጥሩ ነው የሚል እንትን ያለን ሰጀሽን ወይም ሀሳብ ነው ያለን። ስለዚህ እንግዲህ ዛሬ ወደ 60 አካባቢ የሚሆኑትን የጥቁር አዝሙድ እንዴት በሽታን ማዳን እንደሚችል አይተናል ማለት ነው። ሌላው እንግዲህ 60 በሽታን ማዳን ይሄ ከታመመ በኋላ ነው። ከመታመማችን በፊት ጥቁር አዝሙድ ብናዘወትር እንዳንታመም እንደ የመከላከል ነገሮችን ሊፈጥርልን ይችላል ማለት ነው። እንግዲህ ውድ አድማጮቻችን በሚቀጥለው ዝግጅቶቻችን አሁን ላጠራ ናቸው ለምሳሌ ስንፈተ ወሲብ ከሆነ እንዴት ስንፈተ ወሲብን መከላከል ወይም ማዳን እንችላለን ለሚሉ ጥቁር አዝሙድ ከማን ጋር ተቀላቅሎ ወይም ከማን ጋር ተዋህዶ ነው ይህ የሚሰጠን የሚለውን በሚቀጥለው ደግሞ ሙሉዎችን ይዘን የምንመጣ መሆኑን ላሳውቃችሁ ይፈልጋለሁ። ስለዚህ አንዳንዴ ደግሞ እንደዚህ ወደ ተፈጥሮ ነገሮችን ተፈጥሮ ወደ ሰጠችን ነገር ማዘውተር ጥሩ ነው ማለት ነው ከህክምናው በተጨማሪ። ስለዚህ እንግዲህ ውድ አድማጮቻችን እንግዲህ አሁን የሰራ ነው ቪዲዮ ለተለያየ ሰዎች ተደራሽ እንዲሆን ላይክ፣ ሼር፣ ኮመንት፣ ሰብስክራይብ ማድረጋችሁን አትርሱ። በእውነቱ ሰብስክራይብ በማድረግ የዚህ ቻናል አባል ይሁኑ። ስላዳመጣችሁን ከልብ ነው የምናመሰግነው። በሌላ ቪዲዮዎች በሌላ ቪዲዮዎችና በሌላ ዝግጅቶች እስክንገናኝ እንግዲህ በሰላም ቆዩልን። ቸር ሰንብቱ። ሰላም ሁኑልን እላለሁ። ደህና ነው።